እንዴት ናችሁ? የክራውን ቲዩብ የሙዚቃ ተማሪዎች ሁሉ ሰላም ነው? ሁሉ መልካም ነው? እኔ ወንድማችሁ ቶማስ እባላለሁ። ባለፈው ዕለት በለቀኩላችሁ ዩቱብ ላይ ስለ ክሊፍ እና ስለ ኖት አሳይቻችሁ ነበረም። ዛሬ ደግሞ ሪትም እንዴት እንደሚነበብ እሱን እናያለን ማለት ነው። ያው እነዚህ ሶስቱ ነገሮች አብረው በአንድ ስታፍ ስታፍ ማለት ባለፈው ዕለት ተነጋግረናል። ስታፍ ማለት ወደ ጎን የተሰመሩ አምስት መስመሮች ያላቸው እነሱ ስታፍ ይባላሉ ብለናል። ያው ዝም ብለን ይሄንስ ብንስለው ይሄንስ ይሄ የተሳለ ወደ ጎን የተሳለ ላይን ኖታ ወይም ክሌፍ የሚባለው ነገር ካልሰራንለት ኖርማል ነው የሚሆነው። ስለዚህ ዝም ብሎ አምስት መስመር ወደ ጎን ስለሳልን ስታፍ ላይን ነው ልንል አንችልም። ስታፍ ላይን ሊያስብሎ የሚችለው ይሄ ክሌፍ ብለን ያነሳ ነው። ክሌፍ ሊኖር ይገባል ማለት ነው። ስለዚህ እሱን አይተናል። አሁን ይሄንን ሪትም እያያችሁ ያላችሁ ልጆች ስለ ክሌፍ እና ስለ ኖት ጥያቄ ካላችሁ ወደኋላ ዙር ብላችሁ ማየት ትችላላችሁ ማለት ነው። ዛሬ ስለ ሪትም የምናይበት ይሆናል። ሪትም ማለት አንድ ሙዚቃ ቤዙን፣ ኮርዱን፣ ጊታሩን፣ ኦርጋኑን ምናምን ከቶ ሁሉንም ሊድ የሚያደርገው ሪትም ተብሎ ይጠራል። ሁሉንም ለምሳሌ ዋልዝ ሪትም ይባላል፣ ቺቺካ ሪትም ይባላል፣ ዲስኮ ምናምን ይባላሉ። እነዚህ ሪትም የሚባሉት በውስጡ ያሉትን የቤዝ፣ የጊታር፣ የፓድ፣ የኮርዶች፣ የሊድ ጊታሮችን ሁሉን አንድ ላይ ራን የሚያደርገው ሪትም ይባላል። ይሄ ሪትም ደግሞ በኖታ ላይ እንዴት አድርገን እንደምናነበው ወይ ደግሞ ኖታን ስንጠቀም እንዴት አድርገን የረስት ታይሙ እንዴት እንደምናውቅ፣ አንድ ኳርተር ኤዝ ኖቶች የሚባሉ አሉ፣ ሲክስቲንዝ ኖት የሚባሉ አሉ። እነሱን እንዴት ካውንት ማድረግ እንዳለብን ነው ዛሬ የማሳያችሁ ማለት ነው። ስለዚህ የዛሬ ክላሳችን ሪትም ይሆናል ማለት ይሄ ሆል ኖት ይባላል። በውስጡ አራት ቢት አለ ብያቸዋለሁ። አራት ቢት አለ። ሬስቱ የረፍት ጊዜው ደግሞ በእንደዚህ አይነት ስዕል ሲምቦል ይገለጻል ማለት ነው። ይሄ ሆል ኖት ተብሎ ይጠራል። ከሆል ኖት አራት ቢት አለው ካልነው ቀጥሎ ደግሞ ሀፍ ኖት ደግሞ ይባላል። ሀፍ ኖት ወደ ጎን የተሳለች አንድ እንጨት እናደርግና በውስጧ ላይ የባለፈው ላይ ጥቁር ነበር ስናደርግ የነበረው፣ ይሄኛው ላይ ግን ጥቁር የለውም። እችኛዋ ደግሞ ሀፍ ኖት ትባላለች። ሀፍ ኖት ይባላል። በውስጡ ሁለት ቢት አለ። ይህን ደግሞ ስንገልጸው ደግሞ በሲምቦል ደግሞ ሬስት ታይሙን ደግሞ ስንገልጸው ደግሞ ወደ ላይ ታደረጉትና እንደዚህ ይሄኛው ሬስት ታይሙን ይገልጽልናል ማለት ነው። ቀጥሎ ደግሞ ኳርተር ኖት አለ። ኳርተር ኖት እነዚህን ሁለቱን ቢት የሚለያቸው እችኛዋ ሀልፍ ኖት በውስጡ ክፍት ናት። ይሄኛው ኳርተር የምንለው ደግሞ በውስጡ ድፍን ነው። ኳርተር ኖት ብለን እንጠራዋለን። ይሄ ስፔሊንጉን መጻፍ ካለብኝ ኳርተር ኖት ይባላል። ኳርተር ኖት ነው። ቢቱ ዋን ነው፣ ዋን ቢት ነው። ሬስት ታይሙ ደግሞ ዝግዛግ እንደዚህ ዝግዛግ ያለው ነው ማለት ነው። አሁን እየቀነሰ ነው ከላይ የመጣው። መጀመሪያ ሙሉ ነበረ፣ ግማሽ ሆነ፣ ወደ አንድ መጣ ማለት ነው። ቀጥሎ ደግሞ ኤዝ ኖት የሚባል ደግሞ አለ። ኤዝ ኖት እንደዚህ እናረጋትና እዚች ጋር ጭረት እናረጋታለን። እችኛዋ ደግሞ ኤዝ ኖት ተብላ ትጠራለች። ኤዝ ኖት ይባላል። ይሄ ደግሞ ቢቱ ዋን ኦቨር ቱ ወይ ደግሞ ግማሽ ነው። የዚህ ደግሞ ሬስት ታይሙ ደግሞ እንደዚህ ነው። እንደዚህ ነገር ናች የኤዝ ኖት ሬስት ታይም ማለት ነው። ከዚህ በመቀጠል ደግሞ ሲክስቲንዝ ኖት የሚባል አለ። ሲክስቲንዝ ኖት ደግሞ አንድ እንጨት እንደዚህ እናደርጋለን። ሁለት ወደ ጎን የተሰመሩ ላይኖች ላይ ወደ ይሰራል ማለት ነው። ይሄኛው ደግሞ ሲክስቲንዝ ኖት ተብሎ ይጠራል። ሲክስቲንዝ ኖት ተብሎ ይጠራል። ይሄ ደግሞ ሲክስቲንዝ ኖት ዋን ኦቨር ሲክስቲንዝ የሆነ ቢት አለው በውስጡ። የዚህ ደግሞ ሬስት ታይሙ ደግሞ እንደዛኛው አንድ እንጨት እንዲናረገ እና እዚህ ጋር ረፍት ታይሞቹን ሁለት ይሆናሉ ማለት ነው። ኖት አለ እዚህ ጋር
ኔም አውጥተናል ቢት ሬስት ኦኬ እቺኛው እናጥፋላት እቺኛው ኖት አለ ከዛም በኋላ ኔም አለ ቢት ሬስት አርገናል ሆል ኖት የሚባለው በውስጡ አራት ቢት አለው የሬስት ታይም ደግሞ የሬስቱ ታይም ደግሞ ወደ ታች ተገለበጠ እንደዚህ ምንድነው የሚባለው ከላይን ስር ከላይኑ ስር የተደረገ እንደዚህ አይነት የሚሰለበት ነገር እናስቀምጥለታለን ማለት ነው ሃፍ ኖት ላይ ደግሞ ሁለት ቢት አለው ወደ ላይ ተገለበጠ ነው ኳርተር ኖት ላይ ደግሞ 1 ቢት አለው የረፍት ጊዜው ኤጅ ኖት ላይ ደግሞ 1 ኦቨር 2 ነው የረፍት ምልክቱ ይሄን ይመስላል ሲክስቲን ኖት ላይ ደግሞ 1 ኦቨር 16 ነው ምልክቱ ይሄን ይመስላል ስለዚህ ሆል ኖትን 4 ቢትን እንዴት ካውንት እናረጋለን እንዴት እንቆጥራለን የሚሉት ነገሮች እኔ ስለዚህ አሁን ምንድነው ማረገው ሆል ኖት አለን 4 ቢት አለን ብለናል ሬጅስተር ታይሙን ለጊዜው ላጥፈውና እንዴት መቁጠር እንዳለብን ጎን ለጎን ያሳየዋችሁ ሊድ ሬስቶቹን አጥፋቸው ከዛ ሬጅስተር ታይሙን ደግሞ ምን ላይ መጠቀም እንዳለብን ደግሞ እናያለን ማለት ነው ስለዚህ አሁን እነዚህ ኖቶቹን ካውንት እናርግ እስቲ እንዴት አሁን ለምሳሌ ሆል ኖት እንዴት እንደሚቆጠር እኔ ለምሳሌ ሆል ኖት አራት ቢት አለው ብለናል በውስጡ ምልክቱም ክብ ነው ስለዚህ ይሄን ቢት እንዴት ልንቆጥረው እንችላለን 1 2 3 4 1 2 3 4 ነው ስለዚህ የምንቆጥረው የሆል ኖት የመጀመሪያውን ቢት ብቻ አንደኛውን ቢት ብቻ ነው ምንቆጥራት አንደኛውን ቢት ቆጥረን ከስር ያሉት እነዚህ 2 3 አራት እነዚህ ሳይለንት ናቸው ማለት ምን ማለት ነው የመጀመሪያውን ቢት ብቻ አንድ እንልና ሌሎቹን በረፍት ጊዜው የረፍት ጊዜ ብለን ቀድም ይጻፍነው አለ አይደለ ወደታች እንደዚህ ብለን ይጻፍነው የረፍት ጊዜውን ነው ሚነግሩ አንዴ አንድ እንላለን ለምሳሌ ዲሆል ኖትን እንቁጠር ለምሳሌ የመጀመሪያው ቢት ብቻ ነው 1 2 3 4 1 አሁን ሆል ኖት ላይ የምትቆጥሩትኝ የማጨበጭበውን ብቻ ነው እንጂ ቀጥሎ ያሉትን 2 3 እና 4ን ብቻ አይደለም ማለት ነው እነሱ ሬስት ኦል ገብቷል ቀረፍት ጊዜ ውስጥ ገብቷል ለዚህ ነው የቀደም ያሳዩአችሁ የሬስት ታይም ወደታች የተዘቀዘቀው የሬስት ታይም ይገልጽልን አራት ኖት ውስጥ ይሄኛው 4 ቢት ረፍት ነው የሚለው ለዚህ ነው ስለዚህ ሆል ኖት አለን አራት ቢት ነው በውስጡ ለናል አቆጣጠሩ ደግሞ 1 2 3 4 1 2 3 4 1 2 3 4 ልክ አንድ ጋር ሲመጣ ብቻ ነው ቢቱ የሚያርፈው ማለት ነው ለምሳሌ በኪቦርድ ድምጽ ላይ ባሰማችሁ ፒያኖ ላርገውና እዚህ ጋር መሰራበትን ቦታ ለምሳሌ ሲ ላይ እናርገው ልበል ከዛም በኋላ በዚህ ሲ ውስጥ እንዴት ሲን ደርሶ መልስ እንዴት እንደምንጫው ለምሳሌ ኖት ቢሆን ነው ማለት ነው ኖት ቢሆን እንዴት ልንቆጥረው እንደምንችል በፒያኖና አንዴ ላሳያችሁ ማለት ነው ለምሳሌ 1 2 3 4 1 2 3 4 1 2 3 4 1 ስለዚህ 1 1 ላይ ነው ማለት ነው ፒያኖ ምትነኩት ማለት ኦኬ እሱ ግልጽ ከሆነ ወደ ሆል ኖት ደሚባለው ደሞ ነው ሆል ኖት ደሞ የዚህኛው ግማሽ ነው ያለው ስለዚህ እሱ ደሞ እንዴት ነው የምንቆጥረው 1 እንልና በውስጥ ያለችውን ሁለተኛው ቁጥርን ሳይለንት ትሆናለች ማለት እነዚህ በሙሉ ሳይለንት እየሆኑ ይመጣሉ ማለት ለምሳሌ ሆል ኖትን ማን ነው ሃፍ ኖትን ለምሳሌ ስንቆጥር 1 በውስጥ አቀነት 2 ይሆናል 1 2 1 2 1 2 ነው ስለዚህ 2 ረፍት ታይም ውስጥ ነች ማለት ቀድም ወደ ላይ ገልብጠን ይሰራ ነው አንድ መስመር እናረጋና ከላይ እንደዚህ አይነት ነገር ሲሰራለታል ይሄ ሬስት ታይሙን የሚገልጽልን የሃፍ ኖትን ማለት ስለዚህ ሃፍ ኖትን አንድ ካለም በኋላ 2ን ሳይለንት ይሆናል ማለት በፒያኖ ለምሳሌ ስናረጋው ሲ ብለን ዝም 1 2 1 2 1 2 ይሆናል ማለት በእጅ ደግሞ ሲገልጸው 1 2 አንድ ሁለት ሁለትን ሳይለንት ሆኖ ነው የምናርፈው ወይ ደግሞ ረፍት ታይም ውስጥ ገብቶ ነው የምናርፈው ማለት ነው ኳርተር ኖት ደግሞ 1 ቢት ብቻ ነው የሚገልጸው አንድ ቢት ነው 1 ቢት ብቻ አንድ ቢት ነው የሚገልጸው የረፍት ጊዜውም ደግሞ ያው ቀደም እንደሳላናት እንደዚህ አይነት ነገር ነው የኳርተር ኖት ደግሞ በቢት ያለው አንድ ነው ማለት ይሄው በቃ አንድ እንደ ጨበጣ ከታታ እንደምናጨበጨበው 1 1 1 1 1 1 እያለ የሚል ነው ስለዚህ ይሄን ኳርተር ኖት አንድ አንድ
አንድ አንድ ይያለ ምን ስለሆነ ሳይለንት የለውም ማለት ነው። ኤዝ ኖት ልጅ ደግሞ የዚህኛው የኳርተር ኖት ግማሽ ነው። የኳርተር ኖት ግማሽ ነው። ስለዚህ ኤን ስም ቁጥር እንደዚህ ብቻ አይነት ነገር ስሜት ሊፈጥር ይችላል። አሁን ይሄን ብዙ ጊዜ የሚሄደው ከሙዚቃ ጋር ነው። 1 2 አይነት ስሜት ይፈጥራል። ለምሳሌ ኳርተር ኖትን ጽፈን ከዛም በኋላ ኤዝ ኖቶች ኤዝ ኖትን ለምሳሌ ብናስቀምጥ እንደዚህ 1 2 አይነት ይሄ ፈጠን አርገን ለመምታት ምን ተጠቀምባት ኤዝ ኖት ናት። ስለዚህ 1 የሚል አይነት የረፍት ቆይታ ጊዜ አላት ማለት እነዚህ 1 ብቻ ነገር ናት። ወደ ሲኪዚን ኖትስ ደግሞ ስንመጣ ደግሞ የኤዝ ኖትን እንግዲህ ቀደም በምን ያህል ፍጥነት 1 እንደመታን ታስታውሳላችሁ። ሲኪዚን ኖት ደግሞ እንዴት በፍጥነት እንዴት ለምንመታው እንደምንችል ሪትም ውስጥ ስንከታቸው ነው የሚገባና ለምሳሌ ይሄኛውን ስንገልጸው ይሄኛው ኤዝ ኖት ስንመታ ታታ የሚል ስቶን ነው የሚሰጠን። ታታ ነው ታታታ አይነት ታታታ አይነት ስሜት ይኖራል። ታታታ የሚል አይነት ስሜት ይኖራል። ሲኪዚን ኖት ላይ ግን ይሄኛው እንደዚህ ነበረው ይሄ እንደዚህ ነው የሚሆነው። ታታ አይሚል ስሜት ይኖራል። ታታ አይነት ታታ የሚለው ታታታ ነበር ይሄኛው። ይሄኛው ግን ታታ አይነት ስሜት ይኖራል ማለት ነው። የሚል አይነት ፍጥነት በዚህ ፍጥነት ውስጥ ነው ይሄ ሲኪዚን ኖት የሚነበበው። ታታ ይሄኛው ታታታ ነው ታታታ ይሄ ባዋም ወደ በኋላ ታያችኋለሁ። ዋን ኳርተር ኖት እንዴት ከኤዝ ኖት ጋር እኩል ሊሆን እንደሚችል በኋላ አሳያችኋለሁ። ኤዝ ኖት እና ግን ሲኪዚን ኖት ግን በእንደዚህ አይነት ፍጥነት ነው ታታታ ሲሆን ይሄኛው ታታታ። አሁን እዚህ ጋር አንድ ምንጨምርበት እንደዚህ ታታታ የሚል አይነት ስሜት ይኖረዋል ማለት ነው። ይሄኛው ታታታ ሲሆን ይሄንም ታታታ የሚል አይነት ስሜት ይኖረዋል ማለት ነው። አንዴ ለመድገም ያህል ሆል ኖት ኖቱ የኖቱ ስዕል ይሄን ይመስላል። ኔሙ ደግሞ ሆል ኖት ተብሎ ይጠራል። ቢቱ ደግሞ ፎር ነው። ይሄን ሆል ኖት ካውንት ስናረግ ስንቆጥረው ካውንት ስናረግ 1 እንላለን። ሌሎቹ በሙሉ ሳይለንት ይሆናሉ። 2 3 4 በውስጡ 4 ቢት አለ ብያቸዋለሁ። ስለዚህ 1 ስንሰራ 1 አንድ አንድ ላይ ምናጨበጨው ብያለሁ 1 2 3 4 1 2 3 4 ሌሎቹ እንዳለ የረፍት ጊዜ ነው አናጨበጨባቸው ማለት ነው። ሃፍ ኖት አለ በውስጡ 2 ቢት አለ ብያቸዋለሁ። ይሄ ደግሞ 1 እና 2 ነው። ስለዚህ 1 እንልና 2 ይሆናል ረፍት 1 2 አንድ 2 አንድ 2 አንድ 2 አንድ 2 ይያል ይከተላል ማለት ነው። ኳርተር ኖት ላይ ደግሞ 1 ነው 1 ነው 1 1 1 ብቻ እንደዚህ ነው የሚነበበው ማለት ነው። ስለዚህ ኳርተር ኖትን ላይክ 4 ጊዜ ለምሳሌ ብንቆጥረው 1 2 ሬስት 1 2 ሰርድን ሬስት እናደርጋለን 4 ይገባል ማለት ስለዚህ 1 2 3 4 ይሆናል ማለት። ስለዚህ ይሄኛውን ስንቆጥረው 1 ቢት ብቻ ነው ማለት 1 1 1 1 ወይ ደግሞ 1 1 1 ይሆናል ማለት። ኤዝ ኖትን ደግሞ ስንገልጸው ደግሞ ይሄን ደግሞ ስንገልጸው በግማሽ ድምጽ ነው። የዚህኛው ግማሽ ድምጽ ነው ብለናል። ግማሹን ድምጽ ስናነበው በተከታታይ ስለምንሰን በፍጥነት ታ ነው የሚሆነው። እንደዚህ ቀጣጥ ላይ ደግሞ ስናነበው ታታታ የሚል አይነት ስሜት ይኖራል ማለት ነው። ታታታ ይኖራል። ሲኪዚን ኖት ደግሞ ታታታ የሚል አይነት ስሜት ታታታ የሚል አይነት ስሜት ይኖራል። የዚህ ግማሽ ነው በምን ያህል ፍጥነት እየፈጠነ እንደሚሄድ ማሰብ ነው ማለት ነው። እሺ እዚሁ ላይ ኖቶቹ ላይ እነዚህን አጥፋና ሆል ኖት ከማን ጋር እኩል ሊሆን እንደሚችል እያየን ደግሞ እንሂድ። እዚህ ጋር ሆል ኖት አለ ብለናል። ሆል ኖት አለ። ሆል ኖት እኩል ነው ከሁለት ሃፍ ኖቶች ጋር። ምክንያቱም እነዚህ ሁለት ሁለት ቢት ነው የሚይዙት አንድ ላይ 4 ይሆናል ማለት ነው። እኩል ይሆናል 4 4 ቢት ይሆናል። ይሄኛው ሃፍ ሆል ኖት እኩል ነው ከሁለት ሃፍ ኖቶች ጋር። እነዚህ ሃፍ ኖቶች ደግሞ እኩል ናቸው 4 ቢት አላቸው ማለት እነዚህ ይሄኛው ቀድም እንደነበብነው 1 ብለን 2 2 3 4 ረፍት ጊዜ ውስጥ ሲቀመጡ እነዚህ ሃፍ ኖቶች ደግሞ 1 ብለን 2 ብቻ ነው የምንለው ማለት ነው። ልዩነቱ ይሄ ነው። ሆል ኖት ላይ 1 ብለን 2 3 4 ሳይለንት ሲሆኑ ሃፍ ኖት ላይ ግን 1 2 1 2 1 2 ያለ ይቀጥላል። ስለዚህ ሆል ኖት ከሁለት ኳርተር ኖት ጋር እኩል ነው ማለት ነው። ከሁለት ሃፍ ኖት ጋር እኩል ነው ማለት ነው። ሁለት ሃፍ ኖት ደግሞ ከሁለት ኳርተር ኖቶች ጋር ደግሞ እኩል ነው።
ከሁለት ኳርተር ነው ዝርጋ እኩል ይሄ ሁለት ቢት አለው ማለት ነው ይሄ ቢቶቹን እዚህ ጋር ቢት ብለን ብንገልጸው ሁለት ሃፍ ኖት ከሁለት ኳርተር ኖት ጋር ምን ማለት ነው ቀድመው ለምሳሌ ይሄን ስናነብ 1 ብለን 2 ነበር ያለው ሳይለንት ነበር የሆነው ከነዚህ ጋር እኩል ያደረግንበት ምክንያት ሁለት ቁጥርን ሳይለንት ብትሆንም ሪትም ውስጥ ገባለች በሃፍ ኖት ላይ ኳርተር ላይ ግን 1 ምንቻንም ቁጥሩ 1 2 ነበር ኳርተር ኖት ላይ 1 2 ነው ምንለው የሃፍ ኖት ላይ ግን 1 ብለን ሳይመን 1 ብለን ቢተጫውተን ሁለት ቁጥር ሳይለንት ነው የምትሆነው ማለት ነው ስለዚህ የረፍት ጊዜያቸው ኳርተር ጋር ሃፍ ኖት እኩል ነው ከሁለት ኳርተር ኖት ጋር አሁን የረፍት ጊዜያቸውንም ያሳየን ነው ይሄ ያለው ማለት ነው ስለዚህ ሁለተኛው የሚያርፍበትን ሃፍ ኖት ይሄኛው ምናልባት ሪትም ሊከት ይችላል ምናምን ነገር ስለዚህ ሃፍ ኖት ከሁለት ኳርተር ኖቶች ጋር እኩል ነው ማለት ነው የቆይታን ጊዜ ነው አሁን እየገለጽን ያለ ነው ስለዚህ አቀጥሎ ደግሞ ኳርተር ኖት አለ አንድ ኳርተር ኖት እኩል ነው ከሁለት ኤዝ ኖቶች ጋር ከሁለት ኤዝ ኖቶች ጋር ምክንያቱም እነዚህ ሁለት ግማሽ ግማሽ ተቀላቅለው ነው አንድ የሚሆኑት ስለዚህ እኩል ናቸው ይሄም ስለዚህ 1 ቢት ይሆናል ማለት ወይ ደግሞ እንደዚህ ማገናኘት እንችላለን ይሄ እኩል ነው ሁለት እንደዚህ ኤዝ ኖቶች እኩል ናቸው ከአንድ ኳርተር ጋር ሁለት ደግሞ እዚህ ጋር ደግሞ 16 ኖት አለ ሁለት 16 ኖት እኩል ነው ከአንድ ኤዝ ኖቶች ጋር ይሄም የሁለቱም የ 1 ኦቨር 2 ነው ሰር እዚህ ጋር ደግሞ 16 አለ ይሄ ደግሞ እኩል ነው ከ 3 ከእንደዚህ አይነት ጋር ደግሞ ይሄኛው ደግሞ እኩል ነው ማለት ስለዚህ ይሄን ይመስላል የሪትም ለመቁጠር እነዚህን ነገሮች ማወቅ ይጠበቅብናል ማለት ነው በዚህ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ እናመሰግናለን ሰብስክራይብ ሼር ኮሜንት አድርጉኝ አመሰግናለሁ በጣም